يملسها بس ميركو يملسها من دون تفلق على او بتام من دون تفلق على اني اون قرب بكذا ودي اغري اللي جبا يفلقو ناي نورو هم بي بلوኛል كلهم نجر اكتوኛል يتنو اكي دبرو نو يتولدكو كسامتي نو او يسو كتانو اي اباتي نو جو انت جو Go Abacalo, no? Go Abacalo. They get up with the hut. Halle Boste, Salam, Bastolina. Halle Belaid, and Marke Honor. Halle Cagone, Sutragana, you. አለ በላይ ህይወቴ ናጣፈተ አባት መጥፋ ይባልም እንጂ አባቴ ቢያንስ በአንድ ወር ሶስት ጊዜ እየሄደ በጠንቀይ ቤት እያደሰ ነው ለሚመጣው አንተ ምን መጣው ደለስ አባቴ ታባቂ ሰው ነው ሀብታም ነበር አሁን ደሃ ሆኖ ሁሉም ነገር አልቋል ራሱ ጠንቀይ ቤት አለው ያው ወዴት ነው ማለት ነው Don't go back now. Nice. Look at how clever it is. That's a hush. Ha ha. Just a little tall. I'm like Antone. Negusiantone. What I Antone. Negusiantone. You're missing a little bit. Hallelujah. Can you come for Sunday? አባትን ይበላ አንተን አይበላም አያትን ይበላ አንተን አይበላም አሜን እስኪ አንተ አይበላም በሳንተ አይበላ አባቲ ወደ ጌታ ቤት ይመለሳል አሜን አሜን እግዚአብሔር ሰው አምናለሁ ሙሉ ተወርሳለ አሜን ባለቤት እዚህ አለች እንዴ ባለቤት አለች እዚህ እኔ ጋር ናት ቤት ናት ጉባኤ ውስጥ ናት አልመጣችም ቤት ናት ቤት ናት አዎ ቀኝ ፓርት ወገብ በጣም ያማታል ያማታል አዎ አመኛል ለላ ኩላሊት ያማታል አዎ ጥሩዬ ናት አዎ ጥሩዬ ናት ጥሩዬ ናት የጌታ እልልታ ጮህ እና መሰገንሃለን እና መሰገንሃለን እና መሰገንሃለን እና መሰገንሃለን እቺ ምን እናት? እቺ ዘመድ እናት ለኔ። የት ነው ሷለችው? እሷ ወደዛ አላለኝ። እሺ ያስ። ይሄ ወንድም ነው። እነዚህ ልጆች ናቸው? አይ ወንድም ነው መከላከያ ነው ያለው። ይሄ ወንድም ነው ቤት ነው ያለው ተምሮ። ወደ አንተ እጃስከ ብቻ ያለው። እሺ። እኔ ኢየሱስ አይሆን ትልቁ ችግር ያለው? እቺ ሲ በዚህ አመት እንድትሞት የሞት አዋጅ ነው ማየው አዎ ቀለ ሞት ደርሳለች እንደም ያማታል በጣም ያማጡ አሁን በዚህ ሰዓት አዎ የት ነው አለችው በለ አዋሳና ያለችው እሱ ዋካ ለስተ አንተ ዋካ ለምጣ ለጌታ ክብር ጮህ ሃሌሉያ እኔ ውሃ ላክላት ያለዚያ ከፊት ባለው በዚህ በአዲሱ ወር በቀን 3 ሞታለች የሞት አዋጅ ነው ማየው በኢየሱስ አዋጅ ይፍረስ አሜን አዋጅ ይፍረስ አሜን ይሄን ዋስታት አሜን እግዚአብሔር ሰው አሜን ወይ አይነን ምልክ አሁን ስራ ነው የምትፈልገው እዚህ ዛ ትገባለ ወደ አገር ወደ አገር ይገባለው ለአባቴ ሰውም የለም እሱም ደክሟል በቃ ይሄ እኔ ወደ ክርስቶስ ዓለም ይሳካልክ ያ ዶክመንት ነው አምጣ ዶክመንት ለጌታ ከበጮህ ተልካ አው ይችላል ይችላል ምን ይሳነዋል አው ይችላል ይችላል ብዙ ይችላል
አው ይጅላል ይጅላል ምን ሳለዋለ ሃሌሉያ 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 እስቲ ጭብጨባችሁ ከፍ አድርጉ ይችላል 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 አው ይችላል ይችላል ምን ሳለዋለ አው ይችላል ይችላል ጌታ ይችላል አው ይችላል ይችላል ምን ጭብጨባልታ ኢየሱስ ጌታ ነው እሱ ልጅሽ ነው አሁን ስራ አልጀመረም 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 አው አንቺ እዚህ አዋሳ ነሽ አው አዋሳ ነሽ አዋሳ ነኝ እሱማ አዋሳ ነው ያለው አው ኢታሊያ ምን ማለት ነው አንቺ አታውቅም እንጂ ስትሄጂ ጠይቂያት ሜሮ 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 ልጄ ናት አዎ ነሽ ለጌታ ክብር ጮህ ደልታ ሃሌሉያ ክብሩን ሰማያትን ሸፍኗል ምስጋና ምድሩን ሞልቷል ውበት እንደ ፀሐይ ያበራል ሃሌሉያ ልጅሽ ነው ልጅሽ ነው ሜሮን ታናሽ ታናሽ ቆይ ቆይ ነገሩን ይወጥኩል እንዲበላሽ እኔ የማየው ነገር አለ እናት ነሽ ብዙ ስለሱ ትባልልን እስ እግዚአብሔር ሆይ በስቲ እግዚአብሔር ሆይ በስቲ እግዚአብሔር ሆይ ከዛሬ ጀምሮ ስለ ሜሮንም ስለ ቴድሮስም ስለ ነጻነትም ስለ መንገሻም በፊት ያስቀምጣለሁ በፊት አስቀምጣለሁ መንገሻ ምንሽ ነው ባለቤቴ ነው የልጆች አባት ነው እሺ ነጻነትም ማሳድጋት ልጄ ናት ልጅሽ ናት በጃለች ናት አዎ በጃለች ማሳድጋት ልጄ ናት እሱ ቴድሮስ ነው እሄ ቴድሮስ መንገሻ ነው ከዛሬ ጀምሮ የሁሉ ጥያቄ ይመለሳል አሜን ታረክሽ ተቀየረ አሜን ጤናሽ ሙሉ ይሆናል አሜን ያንቺ ጉዳይ ይበላሽም አሜን ይሳካልሽ አሜን ክብር ጮህ ተደልታ ለጌታ አሁንን ድጋሚ አያለው እዚ ያበጠ ህፃን ልጅ ህፃን ልጅ ነው ግን ያበጠ ነገር ነው ያለው በሆዱ ላይ ቶሎ ብለሽ ነሽ እዚ ጋ ነው አዎ ነው ወርዚ ከሰማዩ በታች እንዳለው ደመና ለክብር ለዝና ያለው ጭብጨባ ሐዘን ያጠላበት የልቤ ደጃፍ ክብርህን ሃሌሉያ ጦር ሜዳ ሄዶ ለስድስት ወር ያክል ምንም አይነት ዜና አልሰማም ስለ ወንድሜ ትጨነቃለ ናቶ ነው ብለስቲ ሃሌሉያ እኔ እኔ ነው ያየው ኢየሱስ ጌታ ነው ህፃን ልጅ እዚህ ጋር ያበጠ ነገር ማነው ለጌታ ክብር የሚያመጣ እልልታ ጭብጨባ ጮት ለጌታ ወሃ የታ ጭብጨባ ጮስ ይበላ ለጌታ ደስ የሚለኝ ስትከብርልኝ የኔ ማረስታ ስትከብር ጌታ ደስ የሚለኝ ስትከብርልኝ የኔ ማረስታ እስቲ ጭብጨባችሁ ለጌታ ከሰማዩ በታች እንዳለው ደመና ለክብር ለዝና ያለው ምስጋና ሐዘን ያጠላበት የልቤ ደጃፍ ክብርህን ያየለት አዲስ ነው ምራቱ ይቸኩላል ለምስጋና መሸነጋ መችልና ይቸኩላል ለዝማሬ የታጨብጨባ ከሰማዩ በታች እንዳለው ደመና እንዳለው ደም ሃሌሉያ የትነው ቤቴ አንተ የትነው ቤቴ እዚህ ምኖሮ ሐዋሳ ነው ሐዋሳ ነኝ አዎ አላምራ ነኝ ያለሁት እስቲ ፎቶስ ነኝ ወንድሜ
فوتو يسون راسكم انا اسكن من دمس يلم منم يلم كسدس سدس ورو الف ونو يالفه نو من دمس يلم ها دمس يلم منم غرب بتام غرا تغابش يالو بيسبوچن بتام اسچغرو يدولار منام يلالو يوم ملاطچينم ماورات راسو اكتوኛል كذا بفيت يا مالت يدول نبر اهو كسدس ور منام دمس اسرائيل مني نو اسرائيل وندمي سو راسو نو راسو ياو بيوت عليه متا تبعطوت لغيتا شي كبر علي كبر علي كبر كبر علي كبر كبر علي كبر علي كبر كبر علي كبر لانت ميكبا مقدس ميكبا كبر علي يا تحجبجبا ساو في دنيا الله يا يا قمت انت جابر يا ترى مكينو داويت داويت بعد سوكي كان وانتو مرتنال انا اندا كبر كنت سما كبرونيان اكبرونيان هللويا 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 سلام بلستي اجي بدم بياس اجي ياس ياس بدم تناك تناك كزي بلا انت بت ايمان كوندمي غار لمسغانه تمطال امين اهو سمون يدول لحال امين ويسوس باكال يمطال امين متوم يقبال امين الهلتاتو انتبا شو هاليلويا يتم عند بيتش ازي باواسا يسوس لوندمو ياصلايني نو هك يسوس لوندمي بلون يمطا انت يسوس لوندمش نو متفلقيو ስለወንድሜ ምን ሆነ ወንድምሽ ጸሎቴ ነው ምን ሆነ በጌታ አይደለምና ወደ ጌታ እንዲመጣና ህይወቱ እንዲስተካከል ይሁን ጊዜ መሻቴ ነው ህይወቱ ይቀየር አዎ የወንድምሽ አዎ ድርሻዬ ነው ናይ ዚጋ ለጌታ ተምጫባ ለጌታ እግዚአብሔር ረኛዬ ነው እግዚአብሔር ረኛዬ እግዚአብሔር ረኛዬ ነው እግዚአብሔር ረኛዬ ያዳዊት እውነቱን እኮ ነው ረኛዬ ብሎ የዘመረው ካን በዛ ከደብ ስታደርገው ያላንተ ማን አስተዋሻለሁ ገበታን አዘጋጀህልኝ ንክስናን አንተው ስታነቅሰው ባይዘምር ይገርመኝ ነበር የኔም ታሪክ እንደ ዳዊት አለ ቢዘገይም እኮ ጌታ ይመጣ ሁሉንም ነገሬን አዲስ ያደርጋል እሱ በቀጠረው ብራሱ ጊዜ በእሱ ይከሰሳል አዘን ትካዜ ቢዘገይም እኮ ጌታ ይመጣ ሁሉንም ነገሬን አዲስ ያደርጋ እሱ በቀጠረው ብራሱ ጊዜ በእሱ ይከሰሳል አዘን ትካዜ እሱም ቢዬ የምን ጭንቀት እሱም ቢዬ ሃሌሉያ ማን ነው ከዚህ ጉባኤ መካከል ስለ ቤተሰቦች እንድጸልይ የሚፈልግ ማን ነው ስለ ወንድም ስለ እናተ ስለ ልጅ ስለ እህት ልጸልይላችሁ እጅሽን ብታነሽ ይሻለሽ አውጥ ለከፈርክ ከዛሬ ማታ ጀምሮ ምርኳችሁ ይመለሳል የቤታችሁ ጉዳይ ይበላሽም አሜን እስ ነገሬ አይበላሽም ነገሬ አይበላሽም እርግጠኛ ሆኜ ለምናገረው አንተ እዚህ ቦታ መጣል የፋሚሊ ጥያቄ ይመለሳል አሜን ደስታችን ሙሉ ይሆናል አሜን እግሪሽ ምን ነው ፎቶ አለ እሱ እስን ከፈር ልብስሽ ምን እግሪሽ አደጋ ደርሶብኝ ነው አጋጣሚ ከመኪና ስወርድ ተንሸራትቼ ወደኩና ተሰበረ እግሬ ሁለት ቦታ እዛ ፕራሲዮም ምናምን ነገር ተሰርቶ አሁን ውስጥ ብረት አለ አጋጣሚ እኔ ተኝቼ ያለ ነበር ያንተን መመታት የሰማሁት ማለት ነው አለ የሚሰማ የሚያይ ከዛሬ ጀምሮ እህት ያቀሽሉ ተመለሰው
نجرس تكيرو امي امبرتا لبس وستوى تاشنو وسيم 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 امبرتا لزوز ما يوطان برت ሁለታም ሶስት አመት በኋላ ይወጣል ታብየ የሰራዊት ጌታ እግዚአብሔር ሆይ ወደ ስጋ ይቀየር አሜን በጌታ በኢየሱስ ስም አሜን ጤናሽ ሙሉ ይሁን አሜን ህይወትሽ መልካም ይሁን አሜን ክፉ አገኝሽ አሜን ነገርሽ ተቀየረ አሜን አንቺ እዚህ ግቢ ገብተሽ ጤናሽ ሙሉ ይመለስ አሜን የማይልሽ ይታደስ አሜን ትዳርሽ ፈውሽ ያለው አሜን ቻው በጌታ በጌታ Hallelujah.